በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጽናናት ሁሉ አምላክ እግዚአብሔር ሆይ የደከመውን እያበረታ ያዘነውንም ሁሉ እያጽናና የሰነፈውንም እያተጋ የተኛውንም እያነቃ የተሰደደውንም እየመለስክ የዛሬ ሰው ስላልከን በእውነት ክብር ምስጋና ላንተ በማደሪያ እናቀርባለን። እኛ የበታቾቻችንን ስንጨክንባቸው የበታቾችህ ሳለን ስለራራህልን ልናገለግልህ ሲገባን ያገለገልከን በሞትህም ሕይወት የሰጠህን ጌታ እናመሰግናለን። ፈቅደ ስለወደድከን እግዚአብሔር ሆይ እኛም ፈቅደን እንከተልሃለን። ወደህ ልጆቼ ብለህ ስለጠራህን አባታችን ብለን እንጠራሃለን። ጌታ ሆይ ከዓለም ያወጣህን ከራሳችን አስተሳሰብ ያዳንከን ከብዙ ወጥመድና ከተሰናዳ አሽክላ በቸርነት የሰወርከን አንተ ነህ። ከሚናደፈው እባብ ከሚነክሰው ጊንጥ ከሚያደናቅፈው እንቅፋት በበረሃ ከሚያዞረው አዙሪት ሁሉ አውጥተህ ጌታ ሆይ ራሳችንን ዛሬ በቤትህ እንድናገኘው ስለረዳህን ተመስገን። የነጻነታችን ጌታ አንተ ነህ፣ ብርሃናችንም አንተው ነህ። ፀሐይም ትጠልቃለች መቅረዝም ይጠፋል፣ አንተ ግን የማትጠልቅ የጽድቅ ፀሐይ የማትጠፋ የሃይማኖት ሻማ ነህና የማይፈጸም ምስጋና ላንተ ይሁን። ጌታ እግዚአብሔር ሆይ ሥጋችንን ነፍሳችንንና መንፈሳችንን የራስህ ልታደርግ ስለወደድህ እኛ የተጸየፍነውንና ያልተቀበልነውን ማንነታችንን ስለተቀበልክ ስምህ ይቀደስ። ሳትናወጥ ዛሬም በዙፋን ያለ ሳትወላውል እውነትን የምትናገር ሳታንቀላፋ ሕዝብህን የምትጠብቅ ወረት ሳይኖርብህ ሁሉን የምታፈቅር እግዚአብሔር የተደሰትንብህ ያረፍንብህ የተጽናናንብህ የጠገብንብህ የለበስንብህ ያጌጥንብህ የረካንብህ ጌታ በእውነት እናመሰግንሃለን። በርኅራኄ ብዛት ቁስላችን ታክሟል፣ ጠባሳችንም ሽሯል፣ ሕመማችን ተወግዷል። ካልጋችን ቀና ብለን ልናመሰግንህ ለዝና ቁመናልና ያ የጋረደን ብሩክ ስምህ ይወደስ። ብዙ ዘመን ልንለምንህ ሲገባ አንተ ግን ዳኑ ብለህ የለመንከን፣ ልንፈልግህ ሲገባ አንተ ግን ተፈወሱ ብለህ የፈለግከን አምላክ በእውነት እናከብርሃለን። አይምሮአችንን ያረጋጋ ለልባችንም ረፍትን የሰጠ ምንጩን ልትቀድስ አስተሳሰባችንን ልትፈውስ በብዙ የታገልክልን ጌታ ዛሬ በዚህ ሰዓት በአንደበታችን ምስጋና ስለተቀመጠ በእውነት ደስ ብሎን አሁንም እናመሰግንሃለን። እኛ ብዙ ነገር እናስባለን፣ አንተ ያሰብከው ግን በመጨረሻ እርሱ ይጸናል። እኛ ብዙ ነገር እንመኛለን፣ አንተ የተመኘህልን ግን በመጨረሻ እርሱ ይሆናል። ጌታ ሆይ በፈቃድህና በምክርህ የሚያርፍ ልብ እንድትሰጠን አቤቱ ሆይ እንጠይቀሃለን። ለዓለም ሁሉ የምሕረት ጊዜን እንድትመልስ ይቅርታህንም ደግሞ በሕዝብህ በወዳጆች ላይ እንድታደርግ አቤቱ እንጠይቀሃለን። የሰው ልጆችም ደግሞ አይምሯቸው ነፃ ሆኖ እንዲሰማሩ ዘርተው የሚያፈሩ ወልደው የሚስሙ ለፍተው የሚከበሩ ሮጠው የሚባረኩ እንዲሆኑ አቤቱ ሆይ እንጠይቀሃለን። ኑሯቸውን ለማሸነፍ ቤተሰባቸውን ለመርዳት ድሆችንም ለመደገፍ በብርቱ የሚደክሙትን የሚሮጡትን የሚለፉትን ሁሉ ጉልበታቸውን አይምሯቸውን አቤቱ ሆይ ባርክ። የባሪያዎችህንም የእጃችንን ሥራ እንድትባርክልን በሰጠህን ነገር መደሰትን መርካትን እንድታደለን አቤቱ እንጠይቀሃለን። ነፍሳችንን ከግዞት ቤት ያወጣሃት የነጻነት አምላክ የሆንካት በምድረ በዳ የመራሃት ርስትንም የሰጠሃት ከቅዱሳን ጋር ባለ ሀገር ያደረግካት አንተ ነህ። ማደሪያህ መቅደስ እንሆን ዘንድ በከበረው ደምህ የገዛህን ከሞት ወደ ሕይወትም ከጥፋትም ወደ በረከት ከምድርም ወደ ሰማይ የመለስከን ስለሆንክ በእውነት እናመሰግንሃለን።
ጌታ ሆይ የወረድንበት ልክ ድረስ መጥተህ ስለ ጎበኘህን፣ ስላነሳህን፣ ተዋርደህም ከፍ ስላደረግከን፣ ከመሬት በታች የተፈረደውን ሥጋችንን ከመላእክት ከመናብርት ከሥልጣናትም ከሊቃናትም በላይ ከፍ ስላደረግከው በእውነት አሁንም እናመሰግንሃለን። በራችን የተዘጋብን፣ ቤታችን የፈረሰብን፣ መሠረት የተነቃነቀብን፣ ጉልላቱ ያፈሰሰብን ብንሆንም የኑሯችን ጠጋኝ ብል የበላውን ዘመናችንን አዳሽ ነህና አምልኮ ላንተ ብቻ ይሁን። ጌታ እግዚአብሔር ሆይ አንድ ነገር ለእኔ ቢያደርግልን እያልን ብዙ ዘመን ስንቀጅልህ ስለ ዓለማዊ ነገር የሰጠህን፣ በጥቂት ለምነንህ በብዙ ስለሰጠህን፣ በምድር ተስፋ አድርገንህ ሰማይን ስላወረስከን እናመሰግንሃለን። ጌታ ሆይ ለአንተ ነገር ለፍቅርህ ነገር ድንጋይ የሆነውን ልባችንን አንተ ስላቀለጥከው፣ እውነትን እውቀትንና ፍቅርን ስላለማመርከው እናከብረሃለን። ለአንተ የምናቀርብልህ ምንም ነገር የለንም። የሰጠህንን ዘመን፣ የሰጠህንን ቀን፣ የሰጠህንን ጸጋ መልሰን ግን ለአንተ እናቀርብልሃለን። መንገዱ ግር እንዳይለን ፊት አውራሪ ሆነ ስለመራህን፣ ቀድመህንም ደግሞ ስለተቀበልከን፣ አገር አላማጅም ሆነ መውጫ መግቢያውን ስላሳየህን፣ ጥያቄያችን ሳይታክትህ ልመናችን ሳይሰለችህ እስከ ዛሬ አቅፈህ ደግፈህ ስለያዝከን በእውነት ምን እንላለን? ብቻ ተመስገን። ነፍሳችንን አሁንም ለአንተ ቀድሳት፣ ሥጋችንንም ለአንተ ቀድሰው፣ ቀኖቻችንን ቤተሰቦቻችንንም ለአንተ ቀድስ። የእኛ የሆነውን ሁሉ አንተ ክበርበት፣ እኛም እንረፍ። ለባሪያዎች ደግሞ ያላሰብነውን ነገር እንግዳ የሆነውንም ነገር ከመናገርም የረቀቀውንም ነገር እንድታደርግልን አቤቱ ሆይ እንለምንሃለን። በልባችን እንድንጸና በእግሮቻችን እንድንቆም እውነተኛ የሃይማኖት ምስክሮች እንድንሆን ጸጋህንና በረከትህን አብዛልን። ለእኛ መልካም ያደረጉልንን አትርሳብን። በጸሎትህ በፊት የቆሙልንን በመልካም ቃል የተናገሩንን በማያልፈው መንግሥት በማይበርደው ፍቅርህ በማይነጥፈው በረከት በማይረሳው ልብ አስብልን። እውነተኛ አምላክ ራስህም እውነት የሆንክ የቅን ፈራጅ የድሃ አደግ ተሟጋች የመበለቲቱ ዳኛ እግዚአብሔር ሆይ አንተ ከልባችን ይልቅ ክቡር ከሐሳባችንም ይልቅ ቅዱስ ከምንናገርልህም በላይ ውዱስ ነህና በእውነት ታላቁ ስምህን እናገናለን። የዘመናት ጌታ ከጥፋት መንገድ ሁሉ ቃል ስለመለሰን ስላስጠነቀቀን በመሆን ስለባረከን ባለመሆንም ሕይወታችንን ስለጠበቃት በእውነት እናመሰግንሃለን። የክፉዎች አንደበት በተላቀቀብን ጊዜ አንደበት ስለሆንከን በክንዳቸው የሚተማመኑ በሰነዘሩብን ጊዜ አንተ ጋሻ ስለሆንከን ከምናየውና ከማናየው ጋርደህ የዛሬ ሰው ስላልከን ወደማናውቀው ኋላ ወደማናውቀው ነገ ወደማናውቀው የሕይወት ጉዞ የምንሄድ ብንሆንም አንተ ግን በእውቀት ስለመራህን የማናውቀውን ስላወቅልን የማናየውንም ስላየህልን በማንችለውም ነገር አቅም ስለሆንክልን በእውነት እናመሰግንሃለን። አለሁ ብለን አልተገኘንም፣ አለሁ ያሉንም አልተገኙልንም። አለሁ ብለህ የተገኘህልን አንተ ነህ። በተከበበ ከተማ የሚያስደንቅ ምሕረትህን በእኛ ላይ ያበዛ በሞት ዘመን ሕይወትን በበሽታ ዘመን ጤንነትን በመዛር ዘመን መበርታትን በማጣት ዘመን ማግኘትን ሰጥተህ እዚህ ስላደረስከን ክብር ምስጋና ላንተ እናቀርብልሃለን። በከበዱን ነገሮች ደግሞ ዛሬ የልብ ረፍት እንድትሰጠን ሥጋችንን መንፈሳችንን ነፍሳችንን በአንተ ጤና እንድትጠብቅልን አሁንም ደግመን እንለምንሃለን። በጥማት ጊዜ ከሚገኝ ውሃ በምድረ በዳም ከሚገኝ ምንጭ ይልቅ ተገኝተ የምታረካ አምላክ ነህ። ለእኛ መደበቂያችን ዋሻ ነህ። ለእኛ መሰማሪያ መስካችን ነህ። ለእኛ እረኛ ሁሉን የምታስገኝልን ነህ። ስለዚህም በሕይወታችን ያለውን ሙግት ሁሉ ጸጥ እንድታደርግልን
ክርክራችንን ሁሉ ማብቂያ እንድትሰጥልን ለምን ይህ አልሆነም፣ ለምን ይህንን አልጨበጥኩም፣ ለምን ይህ ቀና አልሆነልኝም ብለን ባዘንበት ነገር ሁሉ ዛሬ ያለው ብለህ እንድታሳርፈን እንለምንሃለን። ጌታ እግዚአብሔር ሆይ እኛ ያልነው ባይሆንም አንተ ያልከው ይጸናልና ተመስገን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጽናናት ሁሉ አምላክ እግዚአብሔር ሆይ የደከመውን እያበረታ